ታስሬ ነበር በዚህ አመት በአንድ ጉዳይ ታስሬ ነበር እሱንም በተመለከተ አንድ ርዕስ ይዣለሁ ይቅርታ ትንሽ ቃል ግን ትልቅ ትርጉም ሰውነንና ማጥፋታችን አይቀርም ግን ጥፋታችንን የሚከስልን ቃል ደግሞ ይቅርታ የሚለው ቃል ነው ግን ይሄ ቃል የሚሰራው ካጠፋነው ጥፋት ተምረን አንደግመው ይቅርታ ሲባል ነው ይሄን ርዕስ የመረጥኩበት ምክንያት ለምን ጠፋው የሚለው ቪዲዮ ላይ እንደገለጽኩት በዚህ አመት ብዙ ችግሮች ተደራርቦብኝ አልፌያለሁ እናም ብዙ ነገሮችንም አጥቻለሁ ይሄ ሁሉ ነገር እኔን እንዳልቆምና በራስ መተማመን እስከ ማሳጣት ያደረሱብኝ ችግሮች ነበሩ እናም አመቱ ያለቀ እንደመሆኑ መጠን ባጠፋም ባላጠፋም ይቅርታ ብዬ ዘግቼ በአዲስ መንፈስ አዲሱን አመት ለመቀጠል ነው እንዲሁም አሪያ ሆኜ እኔን ተከትላችሁ አመቱን በይቅርታ እንድዘጉት ነው